ሰላም ድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን ሰበር ዜናዎች አሉ። አርስተ ዜና ጆዋር መሐመድ ለእስክንድር ነጋ ጥብቅና መቆሙ ተሰማ። ጆዋር መሐመድ ለፍርድ ቤቱ አቤቱታውን አቅርቧል። እስክንድር ነጋና ስንታዮች እኩል እንደተመለከተም የት እንዳሉ ታውቋል። የአስራት ጋዜጠኞችን የፍርድ ቤት ውሎ ጨምረን ዝርዝር መረጃዎችን አስደምጣችኋለን። አው እኔ ከባድሀዘን ላይ ያለሁት በራሴ በሁለት ምክንያቶች ሀዘን ላይ ነኝ። ለዛ ነው ወደ ሚዲያ መምጣት በጣም አስቸጋሪ ጊዜ ነው ያልኩ። ግን በጣም ብዙ ሰዎች ስለተጨነቁ እኔም እየሰማሁ የኤልቲቪ ሾው አቅራቢ የነበረችው ቤተልሄም ታፈሰ ከባድሀዘን እንደደረሰባት ተናገረች። ቤተልሄም ታፈሰ እንደገጠማት ድምጿን ይዘናል። ባንኮች አሉ፣ ፎርጂድ የሚሰበሰቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ ቅርን ያወጣ ነው። በእያንዳንዱ ብራንች የሚታይም የማይታይም የሴኪሪቲ ተቋማት አሉ። ቨርቹዋሊም ፎሎ እናደርጋለን፣ ፊዚካሊም ፎሎ እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። አዳዲሶቹ የኢትዮጵያ የብር ኖቶች ወደ ባንኮች እየገቡ ነው። ሁለት ኢትዮጵያ የተዋታችን ባለመድረክ ስማችንን ልታስጠራ ነው። ኢትዮጵያ ያልታሰበ ሲሳይ እጇ ሊገባ ነው። እነዚህንና ሌሎችም የተመረጡ አጫጭር መረጃዎች ይዘናል። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ አዲሱን አመት ከኛ ጋር ይሁኑ ያለን። ወደ መረጃዎቹ አለፍን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ጆዋር መሐመድ ለእስክንድር ነጋ ጥብቅና መቆሙ ተሰማ። በትላንትናው ዕለት አቶ ጆዋር መሐመድና አቶ በቀለ ገርባ ፍርድ ቤት ቀርበው ነበር። በችሎቱ ላይም አቶ ጆዋር መሐመድ በአቶ እስክንድር ነጋና በአቶ ስንታየሁ ቸኮል ላይ በእስር ቤት ውስጥ ከፍተኛ የሰብአዊ መብት ጥሰቶች የተፈጸመባቸው መሆኑን ለፍርድ ቤቱ ገልጿል። አቶ ጆዋር መሐመድ እኛ የምናገኘው አገልግሎት ለአቶ እስክንድር ነጋና ለአቶ ስንታየሁ ቸኮል ተፈጻሚ መሆን አለበት ሲሉም ፍርድ ቤቱን በተደጋጋሚ ጠይቋል። አቶ በቀለ ገርባም በበኩላቸው በእስር ቤት ውስጥ ሁላችንም በደል እየተፈጸመብን ያለ ቢሆንም ሌሎች ሰዎች ከፍተኛ በደል እየደረሰባቸው በመሆኑ እኩል ፍትህ እንሻለን በማለት ለኛ የተሰጠው ቁራጭ መብት ለሌሎች መጠቀም አለበት በማለት የአቶ ጆዋርን ሐሳብ ደግፈዋል። ችሎቱን የተከታተለው ዳኛም ዛሬ የሚታየው መዝገብ የእስክንድር ነጋ ባለመሆኑ መናገር ያለባችሁ ስለ ራሳችሁ ጉዳይ ብቻ ነው በማለት ምላሽ ሰጥተዋል። በአጠቃላይ በችሎቱ አቶ ጆዋር መሐመድና አቶ በቀለ ገርባ ከራሳቸው በላይ ስለ ሌሎች ታሳሪዎች ለፍርድ ቤቱ በተደጋጋሚ የተናገሩ ሲሆን ሸምሰዲን ጠሃ በቂ ሕክምና ለማግኘቱንና ሐምዛ ቦርናን ጨምሮም እስክንድር ነጋና ስንታየሁ ቸኮል ላይ የሰብአዊ መብት ጥሰት የተፈጸመባቸው ያለ በመሆኑ ፍትሐዊ ውሳኔ እንደሚያስፈልግ ጠይቀዋል። በተያያዘ ዜናም በሽብርተኝነት ክስ ተመስርቶባቸው በእስር ላይ የሚገኙት አቶ እስክንድር ነጋን በተመለከተም በሶሻል ሚዲያው ላይ እስክንድር ነጋ የት እንዳሉ አይታወቅም የሚል መረጃ በስፋት ሲሰራጭ ነበር። ሆኖም እስክንድር ነጋ፣ ስንታየሁ ቸኮል እንዲሁም አስቴርና አስካለ ዛሬ መስከረም 6 ቀን 2013 ዓ.ም ቃሊቲ መውረዳቸውን ለማወቅ ተችሏል። ነገ መስከረም 7 2013 ዓ.ም ፍርድ ቤት እንደሚቀርቡ ታውቋል። በተያያዘ የችሎት ዜናም ፍርድ ቤቱ የአስራት ጋዜጠኞች ላይ የተከፈተው መዝገብ ላይ ለመበየን ቀጠሮ ሰጥቷል። በዋስትና እንዲፈቱ ከተወሰነላቸው በኋላም ሲቪል በለበሱ ግለሰቦች በድጋሚ ታስረው ከሀጫሉ ግድያ በኋላ አመፅ አስነስተዋል በሚል ሌላ የምርመራ መዝገብ የተከፈተባቸው በላይ ማናዬ፣ ሙልጌታን ብርብርና ምስጋናው ከፈለኝ ለመስከረም 7 ቀን 2013 ዓ.ም ለብይን ተቀጥረዋል። ፎርጅድ ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁ ትክክር መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚው የምናረጋጋበት መንገድ እንከተላለን። በሌላ መረጃም አዳዲሶቹ የኢትዮጵያ ብር ኖቶች ወደ ባንኮች መሰራጨት ጀምረዋል። የኢትዮጵያ ብሮች ወደ ሀገራቸው እየገቡ ነው። የተለያየ መጠን ያላቸው ብሮችም ከድንበር በኩል በህገ ወጥ መንገድ ሲዘዋወሩ እየተያዙ ነው። የብሔራዊ ባንክ ገዢ ዶክተር ይናገር ደሴም ከቀናት በፊት እንዳስታወቁት አሁን በገበያ ውስጥ ያለውን ገንዘብ በሶስት ወራት ጊዜ ውስጥ ሙሉ ለሙሉ ይቀየራል። በዛሬው ዕለትም አዳዲሶቹ የብር ኖቶች ወደ ሁሉም ባንኮች መሰራጨት ጀምረዋል። አሮጌ የብር ኖት
በአዲሱ ብር በሶስት ወር ጊዜ ውስጥ እስከሚቀየር ድረስ ሁለቱም ብሮች ጎን ለጎን ይሰራሉም ተብሏል። አብዛኛው የመቀየር ስራዎችን በአንድ ወር ጊዜ ውስጥ ለማጠናቀቅ ይሰራል። በአዲሱ የገንዘብ አይነቶች ላይ የተካተቱ መለያዎችን አስመስሎ ገንዘብ ለማተም የሚደረጉ ህገወጥ ጥረቶችንም ለማስቀረት ዝግጅት ተደርጓል። በጎረቤት ሀገራት የሚገኝ የኢትዮጵያ ገንዘብ ወደ ሀገር ቤት እንዳይገባም መከላከያ ሰራዊት ጥብቅ ቁጥጥር ያደርጋል። የግል ባንኮችም ሐሰተኛ የብር ኖቶችን እንዳይቀበሉና ይህንንም በሚያደርጉ ላይ ባንኩን እስከ መዝጋት የሚያደርስ እርምጃ እንደሚወሰድ ማስጠንቀቂያ ተሰጥቷል። ብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ነው። አዎ፣ እኔ ከባድ ሐዘን ላይ ነኝ ያለሁት። በራሴ በሁለት ምክንያቶች ሐዘን ላይ ነኝ። ለዛ ነው ወደ ሚዲያ መምጣት በጣም አስቸጋሪ ጊዜ ነው አሁን ያልኩ። ግን የኤልቲቪ ሾው አቅራቢ የነበረችው ቤተልሄም ታፈሰ ከባድሀዘን እንደገጠማት ተናገረች። ለወራቶች ከሚዲያው ጠፍታ የነበረችው ቤተልሄም ታስራለች በሚል ሲወራባት ለነበረው ጉዳይም ከማለዳ ሚዲያ ጋር በነበራት ቆይታ ምላሽ ሰጥታለች። ቤቲም እንዲህ ብላለች። አዎ፣ እኔ ከባድሀዘን ላይ ነኝ ያለሁት። በራሴ በሁለት ምክንያቶች ሐዘን ላይ ነኝ። ለዛ ነው ወደ ሚዲያ መምጣት በጣም አስቸጋሪ ጊዜ ነው አሁን ያልኩ። ግን በጣም ብዙ ሰዎች ስለተጨነቁ እኔም እየሰማሁ እንዳልሰማሁም ስላልቻልኩ ነው እንጂ ወደ አንተ ሚዲያ የመጣሁት። በራሴ በግሌ ሀዘን ላይ ነኝ። መጀመሪያው የአጫሉ ሞት ነው። አጫሉ ወዳጄ ነው፣ ጓደኛዬ ነው። ከዛ ቀጥሎ ደግሞ እሱ ሞት ወደ በአስረኛው ወይ በ15ኛው ቀን ወላጅ እናት ያረፈች። ስለዚህ በጣም ውስብስብ የሆነ በጣም ከባድ ሀዘን ላይ ነው ያለሁት። ስልኬን ረጅም ጊዜ አጥፍቼ በጣም ትልቅ በህይወቴ ውስጥ ብዙ መከራ አይቻለሁ፣ ብዙ ፈተናዎች አይቻለሁ። እንደዚህ አመት በጣም ትልቅ ነፍሴ የተፈተነችበት ጊዜ የለምና በዛም ምክንያትም ነበረ ወላጅ ትውልደ ኢትዮጵያዊቷ አሜሪካዊ ደራሲ መዓዛ መንግስቴ በዓለም አቀፍ መድረክ ስማችንን ልታስጠራ ነው። ደራሲ መዓዛ መንግስቴ ለስመ ጥሩ የቡከር ሽልማት የመጨረሻው ዙር ከታጩ ስድስት ጸሐፍት አንዷ ሆና ተመርጣለች። መዓዛ ለሽልማቱ የታጨችው ዘ ሻዶ ኪንግ በሚል ርዕስ የተሰጠውና መቀመጫውን በስኮትላንድ ኤደንብራ ባደረገው ካናንጌትስ ቡክስ አሳታሚ ለንባብ በበቃው መጽሐፍ ነው። በስነ ጽሁፍ ሰዎች ዘንድ ከፍተኛ ግምት የሚሰጠው ዘ ቡከር ፕራይዝ በእንግሊዝኛ ቋንቋ ተጽፈው በዩናይትድ ኪንግደም እና አየርላንድ ለህትመት የበቁ የልብ ወለድ ስራዎችን የሚሸልም ነው። ደራሲዋ ለሽልማት የታጨችበት ዘ ሻዶ ኪንግ ጣሊያን ከ85 ዓመት በፊት ኢትዮጵያን በወረረችበት ወቅት ሴት የነጻነት ታጋዮች የነበራቸውን ግዙፍ ግን ደግሞ በታሪክ ፊት ቸል የተባለ ሚና ይተርካል። የመዓዛ ሁለተኛ መጽሐፍ የሆነው ዘ ሻዶ ኪንግ ለመጨረሻው ዙር የቡከርስ ሽልማት ውድድር ያለፈው ከ162 ልቦለዶች ጋር ተወዳድረው ነው ተብሏል። ከቡከርስ ሽልማት አምስት ዳኞች መካከል አንዱ የሆኑት ደራሲ ሊ ቻይልድስ ለመዓዛ የቋንቋ አጠቃቀም አድናቆታቸውን ገልጸው መጽሐፉ ከዓመቱ ምርጥ ልቦለዶች አንዱ ሆኖ መመረጡ ተገቢ ነው ብለዋል። ደራሲው ይህንን የተናገሩት ትናንት ማክሰኞ ምሽት ስድስቱ የመጨረሻ እጩዎች ይፋ መሆናቸውን በማስመልከት ሸላሚ ተቋም ባዘጋጀው የኢንተርኔት መርሃ ግብር ላይ ነው። መዓዛ ለሽልማቱ ከታጩ ስድስት የመጨረሻ እጩዎች አንዷ ሆና መመረጧን የማይታመን ነው ብላለች። ከሰማው ጀምሮም እየተንቀጠቀጥኩ ነው። ልክ እንደሰማው ለረጅም ጊዜ ጮኩና እንደገና በዝምታ ተዋጥኩ። በፍጹም ላምን አልቻልኩም። እጅግ ከፍተኛ ክብር ተሰምቶኛል። ይህንን በፍጹም አልጠበቅኩም። የምናገረው ሁሉ ጠፍቶኛል ስትል ሽልማቱ የፈጠረባትን ስሜት በቪዲዮ ኮንፈረንስ በተደረገ ስነ ስርዓት ላይ ገልጻለች። ሁለት መቶ ሰባ አራት ኢትዮጵያውያን ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ ጅዳ ከተማ ውስጥ በተለያየ ችግር ውስጥ ይኖሩ የነበሩ 274 ኢትዮጵያውያን ዜጎች ዛሬ መስከረም 6 ቀን 2013 ዓ.ም ወደ ሀገራቸው ተመልሰዋል። ኢትዮጵያውያን ዜጎቻችን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያምን ጨምሮ ከተለያዩ መስሪያ ቤቶች የተወከሉ ባለሙያዎች ተገኝተው አቀባበል አድርገውላቸዋል። በመጨረሻም የዓለም ባንክ ለኢትዮጵያ የ80 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ የሥራ አስፈጻሚ ዳይሬክተሮች ቦርድ በትናንትናው ዕለት ለኢትዮጵያ የ80 ሚሊዮን ዶላር ድጋፍ አጽድቋል። ዓለም አቀፉ የልማት ማህበር የሚሰጠው ይህ ድጋፍ በአነስተኛ ግብርና ላይ የተሰማሩ አርሶ አደሮችን ምርታማነት ለማሳደግና ለምርቶቻቸው ገበያ ለማመቻቸት የሚውል መሆኑ ተጠቅሷል።
የዓለም ባንክ እንደ አውሮፓውያን አቆጣጠር በ2019 ያካሄደው የኢትዮጵያ የደህንነት ሁኔታ ጥናት የግብርናው ዘርፍ ባለፉት 10 ዓመታት በሀገሪቱ ደህንነትን በመቀነስ ረገድ ቁልፍ ሚና መጫወቱን ያመለክታል። በመሆኑም ለሁለተኛ የግብርና እድገት ፕሮጀክት ተጨማሪ የፋይናንስ ድጋፍ ማድረግ የሀገሪቱን የግብርና ዘርፍ ኢኮኖሚያዊ አቅም እንደሚያሳድገው ታምኖበታል ብሏል። የዓለም ባንክ ፕሮጀክቱ ለደህንነት ቅነሳ ከፍተኛ አስተዋጽኦ ማበርከቱን በዓለም ባንክ የግብርና ከፍተኛ ባለሙያው ቪካስ ቺዳሪ ይናገራሉ። ፕሮጀክቱ የአርሶ አደሮችን ምርታማነትና ለገበያ የማምረት ፍላጎቱን ከፍ አድርጎታል። መስኖን በመጠቀም በዓመት 2-3 ጊዜ የተለያዩ ሰብሎች እንዲመረቱ አስችሏቸዋል ይላሉ ባለሙያው። ድጋፉ በዚህ ረገድ እስካሁን የተገኙ ውጤቶችን ለማጠናከር እንዲሁም በግሽበት ምክንያት የሚፈጠር ያልተጠበቀ የፕሮጀክት ፋይናንስ እጥረትን ለማካካስ የሚውል መሆኑንም ከዓለም ባንክ ያገኘነው መረጃ ያመለክታል። ለሰዓቱ የያዝናቸው መረጃዎች በዚሁ አበቁ። በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።